سلام سلام كبرات تخاتل تداوي تي في مساكم زلخ حاوكم داويته نلوم معال تخاب بزعباناي نابي ودا حيزلكم متس إلخو نكاتاتل بزح أقداس أرستيكونن جن كم ترى على الجير ناس كنزاته يلو زيادة حبريتها ناب مالت توم زيت فولت وسبات عدا بزحت فولورز زلو زبزح فيديو تاتوها سبات أمر باشي زحلفو I want problems always نقل سب كزانا قعوي كسحق خلو نقل سب دما بتعمي زحرقو أبز حج ساعات جن أبز ماس ميديا الزرارة رابيت كوين عزق النيت حنتس أقماقات إما تولا This is how you treat human being here. This is human being you treat here. Is this how you treat human being? Huh? Is this how you treat human being in Highland Resort? Is this how you treat human being? I can't believe this, man. Is this how you treat human being here in this hotel? Highland Resort? Is this how you treat human being? Huh? Treat human being in Highland Resort in Hawassa? Huh? Yes. This is how you treat human being. Because I'm dressed like this, you don't let me go have my lunch. Is that what you? I can't take it anymore. This is happening here in Highland Resort, Hawassa, Ethiopia. I came like this because I want to have a lunch here. And these people, the security, they were pushing me. Everybody, they were telling me, no. They were pushing me away. Even the so-called manager came out and asked them to take me away because I'm dressed like this. I have gone so many places. I've been to so many places dressed like this, and no one stopped me. Only here in Highland Resort, because they thought they are the best. You're not the best. Trust me. You don't treat human being. You don't treat human being like that. You don't treat human being like that. You treat human being like human. You don't treat human being like animals. Okay. So now, I came here because I want to have lunch with my team. So and they were pushing us away because they saw me dressed like a madman in Highland Resort in Hawassa, Ethiopia. Thank you so much. كنت لمود أبزخون الريستورانت أتيو ناي سبات مقبتات ندابل فرانك ندابرهم كله أم مود أتاقن بخصاد حاني قوم يمسوقي قومو This how you treat human being? تاست سوقو قلا قزاد ما هايلا ريزورت تبهال هايلا مالتكات تقادا دماي وي أتليتيو سلزي how you treat human being in هايلا ريزورت ندابل إيزا مارر حجي بوز حساب نزا فيديو مسرائي قلا قاشان ديو نمنتايكم متقبروو قلا دما سبق قبركم موزبلي نيرو إيجاتك أرد የቀረጽ አልብሱን ለብሶ ጀስት እንደ ካራክተር ብንቆጥሮ ይሄን የሚያናድድ ሰውዬ ማለት ነው ሰዎችን ሰላም የሚነሳበት ባጭ ምንም ይሆን ዌልካም የምትለው አይነት ያልሆነ ካራክተር ይዞ ካሜራ ይዞ እየገባ እኔ ምሳሌ በላ ነበር እና ሞራሌ ተነካ ሰባይ መብቴ ተነካ ብሎ ይሄን እኔ ትልቅ ጀግና ስም ሌሎች ሀገሮች ላይ የሱን ስም ለማጠልሸት ከመጠቀም ያለፈ ምንም ተራ ነገር ነው ደሞ ያን ያህል ምን የተጋነነ ኢንፍሉዌንስ ያለው አይመስለኝም ዓለማችን እንደዚህ የተለያየ ሰዎች ይነሳሉ በተለያየ ጊዜ እኛ ሀገር ነው እንደውም በቦታው በስፍራው ስፍራ የማይሰጠው ነው አምጥተን እንደው የሌለ ንጉስ ምን አደርገው እና እኔ ምንም እሱ ለቀረጻ እየገባ እየታወቀ እንደዛ አይነት ሪአክሽን ማሳየቱ በጣም ነው የገረመኝ ማለት ሌሎችም ሊያነሱት የሚገባ ነገር ነበር مون ያለበት አሁን እንግዲህ እንደምንመለከተው አረንጓዴ ሚዛት እንደ ፌስታል ነገር አለች ከዛ የተቀዳደደ ልብስ ይለብሳል ባዶ ግሮን ይሆናል ቪዲዮዎች ይሰራ በእንደዚህ አይነት መንገድ ነው እንፈልገው የሚል ሰው ኦ ኦኬ ስለዚህ የእናንተ ሐሳብ እኮ እንደዛ ነው ማለት ነው ሰላም አልፈልግም ሁሉ ጊዜ ችግር ነው እንፈልገው በሚል ሰው ራስህን ማስተዋወቅ ማለት ስንት ዘመን የገነባኸውን የድርጅትህን ኢሜጅ እኮ የሚያበላሽ ነገር ነው እንዴት ነው እንደዚህ የደነዘዝ ነው ግን ምን ማለት ነው በዛ ላይ ደግሞ የተለያየ መረጃዎች ላይ ማለት ነው ለማረጋጋት ብለን ሆልድ አርገ ነው እንጂ ወደዚህ ሲመጣ በጣም ስለ ኢትዮጵያ የሚያወራው ነገር ደስ የማይል ነገር ነበር በራብ የተጠቃች ሀገር ነችና በጣም ብዙ ረሃብ ያለባትን ሀገር
ለመርዳት ጭምር በሚል ብዙ ገንዘብ ዶላርን በዩሮ ማሰባስቦ እንደመጣ ነው የተለያዩ መረጃዎች እያነሱ ያሉት። ሶ እንደዚህ እንዴ በጣም ነው የሚያሳዝነው። እነቴን ነው ምነግርህ ራሳችንን የድረስ ነው ምናወርድ የድረስ ነው ጎተን ምናወርደው። አሁን የዚህ ኢሹ ማለፍ ወይ አለ ማለፍ አይደለም። እንዲህ አይነት ኢሹ በነገራችን ላይ የሚያልፍ አይደለም። የሀገርህን ክብርህን ማንነትህን የሚንድ የሚያንኳኳ ባህልህን የሚያንኳስስ ነገር ወደ ሀገር ሲመጣ ዌልካም ባልክበት የዛኑ ያለው ብዙ ችግር ዌልካም የምትለው። አሁን ወጣቶች ተቀላላ ማንም ሰው ሞባይሉ ላይ እጁ ላይ ቪዲዮ መስራት የሚችልበት ሰዓት ነው። ብዙ የሚከተረው ሮል ሞዴል የሚሆን ሰው ሀገር ውስጥ በሚያጣ ሰዓት ፎሎወር ለማግኘት የማይሆን ቪዲዮዎችን በመስራት ፎሎወር የሚፈልግ ወጣት ይፈጠራል። ስንት ጊዜ ነው ወራት ነው አይደለ የቆየው እና ከአንድ ወር በላይ እንደቆየ እርግጠኛ ነኝ። እና ደንግጦ ይመስለኛል አይደል ያየው ሪአክሽን አስደንግጦታ ይመስለኝ። ያ እንደዛ ይመስለኛል ነኝ ማለት ኦሬዲ በጣም ብዙ ድርጅቶች እሱ እንዲያስተዋውቅላቸው ኢንተረስትድ ሆነዋል ምናምን አይነት ነገር። ሶ እሱም በቃ ኦሬዲ ቢዝነስ ስለሆነ ገንዘብ ስለሆነ ሜክ የሚያደርገው እንደዛ ሆኗል። ግን ሞራሊ ራሱ የሱ ቪዲዮ ኮንተንት ትክክል ነው ቢያላምንም እኔ ማለት እሱ የሚያደርገው አይነት አክት ህመም ነው። ብርግጽ ናፒ ናበይ ቦታ ከመዝመጽ ዝፈለጠ ይመስለንን ፐርሰናሊ አብዛናይ ናፕ ጉዳይ ሐሳቤ ክህብ እንተደ አኾይነ ትዝበዝ ሐስራሐቱ አብደገ ወይ ድማ ምስዓዱ ዝሰርሐ ኾይኑ ድሄሩ ድማ ናብ ኢትዮጵያ መጺ በሐፈሻ ባህር ናይ አፍሪካውያን መነባብሮ ናይ አፍሪካውያን ዝፈለጠ ይመስለንን ትዝበዝ ሐስራሐቱ አብ ዝኾነ ሬስቶራንት አቲኻ መግብናይ ሰብ ምብላዕ ሰባት ምትህልላኺ ነይሩ። እዚ ማለት ከዓ አብ አፍሪካ ሶሙን ከም ብረካ ዘይክእል ስራሕ እዩ። ፀዓዱ በርገሮም እንተወሰድካሎም ንዓኻ ክሕሩቕ ኢሎም ጥስቲ ሙሉእ በርገር ክእዝዙ ኽእል እዮም። አፍሪካው ግን ከመይ ልኸርተት ኢል የምፅኦ ብኸመይ መገድ ድምፂ ዋታ ገንዘብ ከይፈለጥካ ምግቡ እንተደኣ በሊዕኻሉ ቀጥታ ምስ እምኒ ጥቡቕ ሌላ ከም ዝህልወካ ዝገብር። እቲ ሕማቕ ነገሩ ናይ ሓበሻ መግቢ ፍርፍር ወዲ ፍርፍር ዘይበልዕ ምዃን እዩ። ሕጂ ዋላ ኸም ሰብ እንተደኣ ሓሲብካዮ ብዙሕ ዓይነት መነባብሮ እንዲ ዘሎ ስቕ ኢሉ መቸም ውፅእ ኢሉ በርገር ኣዝዩ ክበልዕ ዝኽእል ሰብ የለን። ርሂፁ ሰሪሑ ዋላ እውን ተለቂሑ ሓንቲ መዓልቲ በርገር ክበልዕ ኣብ ዝወፀላ ሰዓት መጺኻ ንሳ እንተደኣ በሊዕኻሉ ብድሕሪኡ ድስስ ፕራንክ ሜን ገሌልካዮ ክትከይድ ዘይሕሰብ እዩ። ከምቲ ፕራንክ ዝገበርካዮ ግድን እዩ ፕራንክ ክገብረካ፣ ካልእ ትረፍ ግድን ምስ ኮብልስቶን ተላሊኻ ክትከይድ ኢኻ። ስለዚ እዛ ናይ ናፕ ላግፂ ኣብ ኣፍሪቃ ትኸይድ ኣይኮነትን ብዙሕ ከማን ዝተኻናኸንዎ ዘሐንቀቕዎ ኮይኑ ስምዓኒ። ምክንያቱ ወርሕን ገለን እዩ ኣብ ዝኾነ ሬስቶራንት እንዳኣተወ ናይ ሰብ መግቢ ክበልዕ እኒ ናፒ የተባለው ናይጀሪያዊ ቲክቶከር ያው እንግዲህ ትል ሃይሌ ሪዞርት እንደለመደው እንግዶችን ያው ሱፈን የሚመስል ነገሮች ያደርጋል። የሃይሌ ሪዞርት ጥበቃዎች አትገባ የሚሉታል። ከዛ በኋላ እንግዲህ አበደ ማለት ነው እና አብዶ የሃይሌን ሪዞርት ስም ለማጠልሸት የኢትዮጵያን ስም ለማጠልሸት ቪዲዮ እየሰራ ያለበት ሁኔታ አለ። I can't believe this, man. This is how you treat human being here in this hotel? Haile Resort? Is this how you treat human being? Haile Resort መግለጫ አውጥቷል። ሐዋሳ የሚገኘው Haile Resort ባወጣው መግለጫ ናፔ የተባለ ቲክቶከር ለሆቴሉ ተጠቃሚዎች ምቾት ስለሚነሳ ወደ ሆቴል ገብቶ እንዳይቀርጽ መግቢያ በር ላይ እንዳይገባ መከልከላችን ለህዝብ ማሳወቅ እንወዳለን ብሏል። ይህ ሰው ቪአይፒ እንግዶችን ጨምሮ ምቾት እንዳይሰማቸውና ስጋት እንዲሰማቸው የሚያደርግ ስለሆነ የእንግዶቻችንና የስራ ባልደረቦቻችንን ምቾትና ደህንነት እናከብራለን። እናም ማንኛውም ሰው የስነ ምግባር ደንባችንን የማያከብር ከሆነ ወደ ግቢያችን እንዳይገባ የመከልከል ፖሊሲ አለን። ይህ ክስተት በእንግዶቻችንና በህዝቡ ላይ ላደረሰው ማንኛውም ችግር ይቅርታ እንጠይቃለን ሲል ሃይሌ ሪዞርት ባወጣው መግለጫ አስታውቋል። ናፒ በበኩሉ እንግዲህ ይሄ ከሰው ልጅ የማይጠበቅ ድርጊት ነው ሃይሌ ሪዞርት እየፈጠረብኝ ያለው ይላል። እኛ ደግሞ ከሃይሌ ሪዞርት ጎን እንቆማለን፣ ምክንያቱም ናፒ ከሚገባው በላይ ኢትዮጵያ ውስጥ ቆይቷል። እርግጥ ነው ፕሮሞት ያደረጋቸው ነገሮች አሉ፣ የዛን ያህል ደግሞ የሆቴሎችን ስታንዳርድ መጠበቅ መቻል አለበት። ለሱ ቪው ሲባል አንዳንድ እንግዶችንና ፕሮቶኮል የሚረብሽ ከሆነ ደግሞ ሃይሌ ሪዞርት የወሰዳቸው እርምጃዎች ልክ ናቸው።
ናፒ በበኩሉ ደግሞ ያው እንግዲህ ያለውን ቪው ተጠቅሞ ባለም አቀፍ ደረጃ ኢትዮጵያንና ሃይሊ ሪዞርትን ስም ለማጠልሸት ይሞክር ይሆናል። ጅብርግጽ እተዋናታ ተካል ምስተሐተ ተኸማን እዝገዛ ፕሮቶኮል አለው አማዊ ላይ ክርበሹ ይደልን አለባብሳኻ ሁሉ ነገር ከሐሉ ከሆነ አለው ይዝብል አንድ ቲክቶከር ናፒት ተባለ ቲክቶከር ሃይሊ ሪዞርት ሄዶ እንዳይገባ ተባልኩኝ ብሎ ትንሽ ተበሳጭቷልና እውነት በዚህ ጉዳይ ላይ አንተ መረጃው አለ ተዛዙን ያስተላልፍከው አንተ ነህ አይ ሰፊዬ ምን ችግር ትለኛለህ እንዴ ፕሮብሌም መፈጠር ወነ ምንድነው አይ ዋንት ፕሮብሌም ነው ኖ ፒስ አደወለ ምጨደ አረ ባክ ምን ፕሮብሌም ፈጠ ፕሮብሌም አይደለም ሱቀው ጥቆ ነው ፈጠረ ሰውዬ ባክ እንዴው ምን አይነት እንደው ምንድነው ሰው ዘካ ሲሳቀለት እንዲ ነው እንዴ እንደዚህ አይነት ነው ያልስክም ራሱን ሰው ሪስክ ላይ ካቶ እንደዚህ አይነት ድርጅት መፈጠር በጣም በእውነት እኔ ወነት ማንተው ይመከርሻለዋል እንደው ባካችሁ መከሩት ግን እኮ አንድ ነገር ማንን አስተዋወሰኝ መሰለ አንድ በክሮኮዳይል አንተ አንተርም ይሄ እንትን አዞም ያድነው ያ ባዙ ታሊያዊ ነው አሜሪካዊ አው የሞተው ተበልቶ አው ምን እንደዚሁ እነሱ እኮ በቃ ተሳቀልኝ በቃ ፊልም የተወደደ ይያለ የማይሆን ሪስክ ውስጥ ገብቶ መጨረሻ ያው ዋናው መጥቶ ምንድነው የባህሩ ሲል ነክሶ ገደለው እህም ሰውዬ እኮ እኛ ጋር የፈጠረው መጣ እኮ በቃ እንደው በእውነት በዚህ አጋጣሚ የኔ ልጆች በጣም በጣም በእውነት ትግስታቸውን አደነኩ ማናጀሩንም የሴኩሪቲ ዋና ኃላፊውንም እንዴ ማና እንዴ አንተ እኮ ሲሲቲቪውን ስታየው እንዴ እውነት ኢትዮጵያዊ ምን ያህል ትግስት አለን ለነገሩ እንለቀዋለን መልቀቃችን አይቀር ምክንያቱም የሰውዬ ወጥቶም የሚፈጽመው ነገር ስለማይታወቅ ዴብታይ ማናጀሩን እንዴ ዳንቲን እኮ ነው መጣው በቦክስ ሆዱ ላይ ከዛ ደግሞ ሴኩሪቲን አላፊ ንቅ ይሄ የሚያሳየው ምን ላይ ነው ሲሲቲቪ ይችላል ላይ እሱማ አይተ እንደሆነ ያው አላማው አመጣጡ እኛን ስም አጥፍቶ ዞር ለማለት ነበር ግን ፕራንክ ነው ብዙ ደሃናቶችንም ያግዛል ኢትዮጵያን ያስተዋውቃልና ኃይለ ያረጋው ነገር ልክ አይደለም የሚሉ ወገኖችም ነበሩ አይላት ወይ እንደው አንድ ነገር እንደው በፈጠራችሁ በላቸው በፈጠራችሁ እንዴ እንደዚህ አይነት ስሜና አዋርዶ ሰውን ሪስክ ላይ ከቶ እንዴ አሁን እኛ ቤት እኮ ማር እንትን የምነግርህ ነገር ባወቅቱ ቪአይፒ ሰዎች ነበሩ ቪአይፒ ነው ደግሞ ሲገቡ ባይገርመኛ ሁሉንም ፈትሸን እናስገባለን ግን የቪአይፒ ሴኩሪቲ ጋርዶች አይፈት እንትን አይሉም ከነ መሳሪያቸው ነው የሚገቡት በወቅቱ አራት ናቸው አምስት ነበሩ ቪአይፒዎችን የሚጠብቁ ይሄ ሰውዬ እኮ እኛ ጋር እኮ ህይወትም ሊያልፍ ይችላል ይነበር ነው ምክንያቱም የሚያደርገው አክሽን ጥቃት ፈጸመ ብለው አክሽን ቢወስዱበት አስበኸዋል እንደውም እኮ እኛ እንደውም ታድገነዋል ህይወቱን አንዳንድ ጊዜ እንደዚህ አይነት ነገር በእውነት ኢትዮጵያኖች ይህንን አምጥተው እንደዚህ ባይስቁለት ደስ ይለኛል ሁለተኛ ነገር ደግሞ ኦኬ እንደው አንዳንድ ጊዜ ፍራንክ ነው ምንድን ነው ፍራንክ እኛ የምናውቀው ነገር አይደለም ይሄ ፍራንክ የሚባል እኛ ፍራንክ ላይ ነው እንጂ ፍራንክ ላይ ብዙም አይደለንም ነው የምትለው ያረ በህጋም ለክ እንደዚህ አይሆንም በፍጹም ይሄ እኮ ልክ አይደለም ከእኛ ጋር እኮ ከእኛ ህግ አይሄድም እኛ እኮ ኦፍኮርስ ሪስፔክት እናደርጋለን ብታይ እኮ አለ እንትን የሆነ እብድ ነው ብለዋል እኛ እንደ ከዚህ በላይ ማበድ አውቋበት እኮ ነው አጣጡ አገባቡ ብታይ አረ ይሄ ስለዚህ ጉዳዩን ማቀዋለው ውሳኔው የኔ ነው ቢቻል እንደ አይነት ነገሮች ትልልቅ ሆቴሎች ላይ ባይደረጉ መልካም ነው ለሳቅ ለጨዋታ ሌሎች ስታይሎች ጥሩ ናቸው ብለህ ተመክራለህ ማለት ነው በጣም እኔ ብቻ እንዳይመስልክ አንደኛ ይሄ ሰው እኔ ሰው ሁሉ ያውቀኛል ዓለም ሁሉ ያውቀኛል ይላል ምን በሚሊየን ሰው ያውቀው ይችላል እኔ አላውቀውም ለምሳሌ አሁን ነው እንደው ነገር ከሆነ በኋላ ስለ ቲክቶክ ሁሉ እኔ ቲክቶክ ሲጀመርም የለኝም ሳይው እውነት እኔ እንደው እንደዚህ አይነት ነው ኢትዮጵያን አስተዋውቃል ምን ያስተዋውቃል አሁን እንዳልከኝ ሰዎችን ይረዳል ወይ እንደዚህ አይነት እርዳታ የለም ወይ ነገር ዳሜጅ አድርጎ እርዳታለን አይነት ነገር ነው ስለዚህ እዝክዛር ሰምዑ ዝጸናሕኩም ዋናታ ትካልዩ ኣነ ኣብቲ ትካለይ ናተይ ኣሰራርሓለኒ ዓማዊልን ወይ ተራትን ክርብሽካ ሱቕ ኢለ ይርዮን እየ ድሓር ንቐጻሊ ንባዕሉ እውን ከምዚ ዓይነት ስራሓት እንተ ደኣ ቐጺልዎ ዓንቲ መዓልቲ ነብሱ ኣብ ሓደጋ ኸውድቕ እዩ ዝብል ብዝኾነ ንስኹም ከ
انتاي تبلون زبلنا باخم قدي فخفان وكم يفتو نلوم معال تحيز لكم زمات احمد ابن زيات مسل نيرا ابكت سالي خالي فيديو خن راخ بينا ساب شعوقن سسنايو